ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በድጋሚ ወደዚህ ቻናል መጣችሁ ወይም ደግሞ ስትመለከቱ የመጀመሪያችሁ ከሆነ እንኳን በደህና መጣችሁ። ዛሬም እንደተለመደው አንድ እዚህ ጋር እንደምታዩት ኬክ እንሰራለን። በጣም ቆንጆ ኬክ ነው፣ ቀላል ነው። የምንጠቀማቸው ነገሮችም ሁሌ ቤት የምናገኛቸው ነገሮች ናቸው። እንግዲህ የጣፋጭ ወዳጅ የሆናችሁ ካላችሁ እንደኔ እንደዚህ ቤታችሁ በቀላሉ የሰራችሁ ብሎ ትወዱታላችሁ ብዬ ተስፋ አረጋለሁ። አዲስ ከሆናችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከወደዳችሁት ለሌላም ይጠቅማል ብላችሁ ካመናችሁ ላይክ፣ ሼር አድርጉ። እስከ መጨረሻ ድረስ አብራችሁ ሆናችሁ ተከታተሉ። ማንኛውንም ጠቀመውን ነገር ከነ መስፈሪያው ከስር ዲስክሪፕሽን ባክስ ላይ ሁሌ እንደምላችሁ አስቀምጣላችኋለሁ። ያው መሞከር ከፈለጋችሁ እንዲቀላችሁ በማለት ነው እዛ ጋይታችሁ ስትሰሩ ጊዜ። ለማንኛውም ወደ አሰራሩና ወደ የሚያስፈልጉን ነገሮች እንሂድ። በመጀመሪያ የሚያስፈልጉን ነገሮች እኔ እዚህ ጋር አዘጋጅቻለሁ። ወተት እንጠቀማለን፣ ዱቄት፣ አፕል፣ ቫኒላ፣ ስኳር፣ እንቁላል እንዲሁም ደግሞ ቤኪንግ ፓውደር እንጠቀማለን። እንዳልኳችሁ ሁሉም ነገሮች ቤታችን ውስጥ ያሉ ነገሮች ናቸው። ይህንን ኬክ ዛሬ የአፕል ኬክ ስንሰራ ሞር የሚያጣፍጥልን ነገሩ ምንድነው? የካስተርድ ክሪም ነው። እንግዲህ ያው ካስተርድ ክሪም በብዙ ኬኮች ውስጥ እየጨመረን እንጠቀማለን። እኔ በጣም ነው የምወደው ይመስለኛል፣ ብዙዎቻችሁ የምትወዱት ይመስለኛል። እና በመጀመሪያ ክሬማችንን ነው የምናዘጋጀው። ክሬሙን ለማዘጋጀት እኔ ለዛሬ በትንሹም ስለሆነ የምሰራው አንድ እንቁላል እጠቀማለሁ፣ ግማሽ ስኳር፣ ከዛ አንድ የሾርባ ማንኪያ የሚያክል የፍርኖ ዱቄት እጠቀማለሁ። ኮርን ስታርች ካላችሁም እሱ መጠቀም ትችላላችሁ። እኔ ቤት ውስጥ ስለሌለኝ ነው ያው ወፈር እንዲል የሚያደርግልን የኮርን ስታርቹ ወይም ደግሞ ዱቄቱ ስለሆነ ማለት ነው። ከዛ እንደዚህ እንደምታዩት በደንብ አንድ ላይ እያቀላቀልኩ መተዋለሁ። ከዛ እንዳያችሁት በደንብ ካቀላቀል ነው በኋላ እኔ ለዛሬ አንድ ካፕ ወተት እጠቀማለሁ። እንዳልኳችሁ ብዙ ጊዜ ካስተርድ ክሪም ስናዘጋጅ መጠኑን እንደምንሰራው ኬክ ነው የምናደርገውና እኔ ዛሬ ይበቃኛል የማስበውን ያክል ነው የምጠቀመው። እናንተ ከኔ የበለጠ ትልቅ ኬክ የምትጠቀሙ ከሆነ ይሄን ዳብል ታደርጉታላችሁ ማለት ነው። ከዛ ግማሽ ያክል የሎሚ ጭማቂ ጨምራለሁ። ይሄ እንደ አማራጭ ነው፣ ብታረጉበት ሞር ይጣፍጣል። ከዛ በደንብ እናቀላቅለውና ሳት ላይ ጥደን በመካከለኛ ሙቀት ያለ ማቋረጥ እንደዚህ ብናማስለው ቆንጆ ነው እንዳይጓጉልብን። ከዛ እንደዚህ እንደምታዩት ወደ 10 ደቂቃ ያክል ካበሰልኩት በኋላ እንደዚህ ወፈር ይልልኛል። ይሄን የሚያክል ሲሆን እኔ አውጣዋለሁ፣ ምክንያቱም ዛሬ ለምጠቀመው ኬክ በጣም ወፍራም የሆነ ካስተርድ ስላልሆነ የምፈልገው ማለት ነው። ከዛ ኬካችንን እናቀላቅላለን። እንደምታዩት እንቁላል ጨመርኩ፣ 3 እንቁላል። ከዛ ግማሽ ያክል ስኳር ጨመርኩ። ስኳርነቱ እንዲበዛ ስላልፈለግኩ ነው። እናንተ በጣም ጣፋጭ ከፈለጋችሁ መጨመር ትችላላችሁ፣ ግን ያው ካስተርዱም ስኳር እንዳለው በማሰብ ግምት ውስጥ ከተቱት ለማለት ያክል ነው። ከዛ በደንብ ስንመታው ያው እንግዲህ ኬክ ዋናው ቆንጆ የሚያደርገው መመታቱ አይደል? እንደምታዩት እዚህ ጋር እንደዚህ ክሪም ነገር ሲሆንልን በደንብ ተመታልን ማለት ነው። ከዛ እዚሁ ላይ አሁን የምንፈልጋቸውን ሌሎቹን ግብአቶች እንጨምራለን። ሁሌም ኬክ ስንሰራ ዱቄት ደግሞ መንፋት አንርሳ። ዱቄቱ ሲነፋ በጣም ቆንጆ ስለሚሆን አሁን ደግሞ የምታዩት አንድ የሻይ ማንኪያ የሚያክል የቫኒላ ነው የጨመርኩት። ከዛ ግማሽ ኩባያ ወተት ጨመርኩ። ምንም የሚከብድ ነገር አይደለም፣ እንዳያችሁት በጣም ቀላል ነው። ከዛ አሁንም በደንብ እናቀላቅለዋለን። ያው እንዳያችሁት በደንብ አድርገን መትተን ጨርሰናል። አሁን ዱቄቱን እየነፋው ጨምራለሁ። ዱቄቱን በአንዴ ሁሉን ባትጨምሩት ጥሩ ነው፣ ለማቀላቀልም እንዲመቸን። ለዛሬው እኔ አንድ ኩባያ ከግማሽ ያክል ዱቄት ነው የተጠቀምኩት። ከሁለት ከፍዬ እንደዚህ ነፍቼ አቀላቅላለሁ። እንዲሁም ደግሞ አንድ የሻይ ማንኪያ ቤኪንግ ፓውደር ተጠቅሜያለሁ።
ከዛ በቃ ማቀላቀል ነው። ምንም የሚከብድ ነገር የለውም። ሁሌም እንደምላችሁ እኔ ቪዲዮ ስሰራ እኔ ለራሴ ወድጄ የምጠቀማቸውን ነገሮች እናንተም ወዳችሁ ልትጠቀሙ ትችላላችሁ በሚል ነው ይዤላችሁ መጣ። እንዲሁም ደግሞ አንዳችን ለአንዳችን ሞቲቬት ኢንስፓየር እንደራረጋለን ብዬ አስባለሁ። እኔ ብዙ ጊዜ አሁን ለምሳሌ የቤት ማጽዳት አይነት ቪዲዮዎች ካየሁ እኔም ለራሴ ቤቴ ማጽዳት ፍላጎቱ ይጨምርልኛል። ልክ እንደዛ ምግብም እንደዛ ይሆናል ብዬ አምናለሁ ወይም አስባለሁ። እስኪ እናንተ ኮሜንታችሁን ከስር ንገሩኝና አንዳችን ለአንዳችን እንደዚህ ኢንስፓየርና ሞቲቬት እንደራረጋለን ከሚል የተነሳ ነው እንጂ ሁሌም እንደምላችሁ ምግብ ማብሰል ወይም እኔ ነገር ለመስራት ማንም አይከብደውም፣ ማንም አይጠፋውም ብዬ እኔ በበኩሌ አምናለሁ። ግን ምን ይፈልጋል የሰው ልጅ የሆነ የሚያበረታታን ነገር እንፈልጋለንና ጀስት ለዛ ያክል ነው ይዤላችሁ መጣው። ትወዱታላችሁ ብዬም ተስፋ አረጋለሁ። ሌላው ነገር እዚህ ጋር ብዙ ጊዜ አንድ ላይ ዱቄቱንም በማሽናችን የማመጣው ከሆነ በእጃችን የምንቀላቀለው ከሆነ እንደዚህ እንደምታዩት ቀስ ቀስ እያደረግን ከላይ ወደ ስር እያደረግን ቀስ አድርገን ማቀላቀል አለብን። ምክንያቱም ኦቨር ሚክስ እንዳይሆንብን ዝም ብለን ካማሰል ነው። ከዛ አፕላችንን ልጠን አጣጥበን እንደዚህ ቀጠን አድርገን ከትፈን አሁንም አንድ ላይ እናቀላቅላለን። አሁን ኦልሞስት እየጨረስን ነው። ኬክ ለመብላት ሬዲ ሆናችኋል። ቆንጆ ኬክ ነበር። እንግዲህ ይጣፍጣል ምናምን ከምላችሁ እኔ እናንተ ራሳችሁ እስኪ ሞክሩትና የሚመስለኝና እንደምገምተው ከሆነ ይሄ በጣም ቀላል ኬክና ብዙ ሰው የሚያውቀው አይነት ስለሆነ ብዙዎቻችሁ ሞክራችሁ በልታችሁ የምታውቁ ይመስለኛል። ግን ሞክራችሁ የማታውቁ ከሆነ ሞክሩት። በጣም ቆንጆ ነው፣ ትወዱታላችሁ። ከዛ የምንጋገርበት ሳህን ላይ ዘይት ወይም ቅቤ ማንኛውንም እንዳጣብቅ የማያደርግልን ነገር መቀባት አንርሳ። እኔ እንደምታዩት የኩኪንግ ስፕሬይ ነው እየተጠቀምኩ ያለሁት። ዘይት ምናምን ካላደረግንበት በኋላ ኬኩ ጣት ግን ነው የሚሆንብን፣ ተጣብቆ እዛው ይቀርብናልና ያንን አትርሱ። አሁን ኦልሬዲ እንግዲህ ይሄንን እስከምንቀላቅል ምናምን ድረስ ቀድም የሰራ ነው ክሪም በደንብ ቀዝቅዞ ይቆይልንና አሁን እዚህ ላይ ለመጀመር ቆንጆ ይሆንልናል። እኔ ለዛሬው ከላይ ነው የማደርገው። ቀደም መጀመሪያ ቪዲዮ ሲጀምር እንዳያችሁት ከላይ የሚያምር የሆነ ከለር እንደይዝ ያደረገው ካስተርድ ክሬሙ ስለሆነ ዛሬ ለእናንተ ለማሳየት በሚል በተለይ ኢትዮጵያ እንደዚህ በቀላሉ ማድረግ ትችላላችሁ ለማለት ያክል ይሄ ላስቲክ አለ አይደለ? ማንኛውም ነገር የምንጠቀምበት ላስቲክ እዛ ውስጥ ክሬሙን ከጨመርን በኋላ እንደዚህ ላዩ ላይ ቅርጽ መስራት ነው። ነገር ግን እናንተ ቤታችሁ ውስጥ የክሬም ፓምፒንጉ ካላችሁ እሱን መጠቀም ትችላላችሁ። ይሄም እንደዚህ መጠቀም ይቻላል ብዬ ለእናንተ ለማሳየት ያክል ነው እንደዚህ ያደረኩላችሁ። ከዛ እንደዚህ በቃ ቅርጽ እንሰራለን። በጣም ፈን ነው። ልጆች ራሱ ይሄንን ማድረግ ይወዳሉ። በተለይ እንደዚህ ቅርጻ ምናምን መስራት ልጆች የሚወዱ ካሏችሁ እነሱ ጋር ራሱ ኢንጆይ እያደረጋችሁ የምትሰሩት ነገር ነው ለማለት ያክል ነው። ወዳችሁታል ብዬ በጣም ተስፋ አረጋለሁ። እንደዚህ ቀላል ነበር። ውጭ ኬክ እየገዛን ከምንበላ በተለይ ደግሞ እንደኔ ጣፋጭ የምትወዱ ከሆነ ቤታችሁ ውስጥ የስኳር መጠንም እያስተካከላችሁ ሳታበዙ ውስጡ ደግሞ የምትጨምሩትን ነገርም ራሳችሁ እያያችሁ የምታረጉት ነገር ስለሆነ በኮንፊደንስ መብላት ይቻላል ማለት ነው። ብዙ ጊዜ ውጭ የሚገዛ ነገር በተለይ እዚህ ሀገር በጣም ብዙ ነገር ነው ኢንግሪዲየንት ብላችሁ ለማንበብ እንኳን ባክሱ ላይ ምናምን ስታዞሩ በጣም ብዙ ነገር ነው ያለው። ኢቨን አንዳንዶቹ ምን እንደሆኑ ራሱ የማናቃቸው ይሆናሉ። ወይም ደግሞ ምንም እዛ ጋር የጻፉት ኮንተንት እንደዛ ይሁን እንጂ ሌላ ነገር ሊኖረው ይችላል። ምን ለማለት ነው? አንዳንዴ ኢቨን ቬጂቴብል ኦይል ማይል ከሆነ የሌላ ኦይልም ሊሆን ይችላል ከስጋ ከምናምን የተወሰደ ኦይል እና ከዚህ ሁሉ ቤት ሰርተን ብንበላ ቆንጆ ነው ለማለት ያክል ነው። እንግዲህ በ350 ዲግሪ ፋራናይት ለ30 ደቂቃ እንደዚህ በስሎ ቆንጆ ሆኖ ወጣልን።
በጣም ያምራል፣ በጣም ይጣፍጣል ከምላችሁ ራሳችሁ ሰርታችሁ ብሉና እንግዲህ ይጣፍጥ ነበር ወይ የሚለውን ብትነግሩኝ ደግሞ ደስ ይለኛል። በእርግጠኝነት ይሄ ብዙዎቻችን የምናውቀው የኬክ አሰራር አይነት ስለሆነ በልታችሁ ሞክራችሁ እንደምታውቁ ተስፋ አደርጋለሁ። በልታችሁ ማታውቁ ከሆነ ግን ሞክሩት። ሁሉ ነገር ቤት አለ፣ ቀላል ነገር ነው እና ኢንጆይ አድርጉ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ የምግብ አሰራር ቪዲዮ እስከምንገናኝ በያላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። እንደወደዳችሁት ከስር ብጽፉልኝ ደስ ይለኛል። እንዲሁም ደግሞ ከወደዳችሁት ላይክ ማድረግን አትርሱ። እንዴ ምንድነው እንደገና ላዩ ላይ ደግሞ ሌላ ስኳር እንዳትሉኝ። እንግዲህ ብዙ ስኳር ስላልጨመርኩበት እንዲሁም ደግሞ ለአይን ስታዩት በጣም ስለሚያምር ነው ከላዩ ላይ የፓውደር ሹገር የጨመርኩበት እና እንደዚህ ኢንጆይ አድርጉ። ደህና ሁኑ ባይ